ንግድ ስራን ለማቀላጠፍ ይረዳ ዘንድ በርካቶች ብድርን ተመራጭ ሲያደርጉ ይስተዋላል። ነገር ግን ማስያዣ ማቅረብ ሌላኛው ፈተና ነው። የኦሮሚያ ህብረት ስራ ባንክ በምቹ መተግበሪያ ይህንን ለማስቀረት ያለ ማስያዣ የብድር አገልግሎት ለደንበኞች እያቀረበ ይገኛል። ብዙን እንዳለ ያዘጋጀውን ዘገባ ሜሎና ካሴ ታቀርበዋለች። በዚህ ዘመን ሰዎች አነሰን በዛም የሚሰሯቸውን ስራዎች ለማሳደግ የገንዘብ ብድር መፈለጋቸው እየተለመደ የመጣ ጉዳይ ነው። ነገር ግን ምናሲጄ ልበደር የሚለው ደግሞ ለበርካቶች የራስ ምታት መሆኑ ይነገራል። ይህንን ችግር ለመፍታት የዲጂታል ቴክኖሎጂን በመጠቀም ሰዎች መበደር የሚችሉበትን እድል የፈጠረው በኦሮሚያ ህብረት ስራ ባንክ ስር የሚሰራው ምቹ መተግበሪያ ሰዎች በቀላሉ ብድር የሚያገኙበት መሆኑን በኦሮሚያ ህብረት ስራ ባንክ የዲጂታል ፋይናንሻል ሰርቪስ ሴልስ ማናጀር አቶ ሄኖክ መኩሪያ ለአርቲስት ገልጸዋል። ምቹ በደንበኞች በተለይ ንግድ ስራ ላይ የተሰማሩ ሰዎች በዲጂታል ፕላትፎርም በተለይ ምቹ ፕላትፎርም አፕሊኬሽን ተጠቅመው ብድር የሚያገኙበት ፕላትፎርም ነው። በአፕሊኬሽን ላይ አፕሊኬሽኑ በተለይ በፕሌይ ስቶር ላይ ያለ አንድሮይድ ስልኮች ላይ የሚሰራ አፕሊኬሽን ማለት ነው። ስለዚህ ደንበኞች ከዛ አፕሊኬሽን ላይ አውርደውት አፕሊኬሽኑን ከፕሌይ ስቶር ላይ አውርደውት የተለያዩ መረጃዎች የሚጠይቃቸዋለ እነዛን ነገሮች ሞልተው የብድር ጥያቄያቸውን የሚያስተናግዱበት ሁኔታዎች ማድረግ ይችላሉ ማለት ነው። ለረጅም ጊዜ በባንኮች አሰራር ያለ ማስያዣ ብድር ማቅረብ የማይቻል በመሆኑ የተጠቃሚዎች ቁጥር ዝቅተኛ እንደነበር ይገለጻል። ይህንን አሰራር በማዘመን ሰዎች በቀላሉ አነስተኛ ብድርን ያለ ማስያዣ ማግኘት የሚችሉበት ዘዴን ቀደም ብለው መጀመራቸውን የገለጹት አቶ ሄኖክ ሁለት አይነት የብድር አማራጮች እንዳላቸው ይገልጻሉ። የሚያቀርባቸው ሁለት አይነት ብድሮች ናቸው። አንደኛው ጉያ የምንለው ነው። በተለይ የሰባት ቀን ብድር ቢዝነስ ላይሰንስ የሌላቸው ትናንሽ ብድሮችን ከ2000 እስከ 15000 ብር ብድር ማግኘት የሚፈልጉ ሰዎችን የምንሰጥበት ነው። ሁለተኛው ወቤ የምንለው ላይሰንስ ያላቸው ሰዎች ከ50000 እስከ 100000 ብር ብድር አክሰስ ማድረግ የሚችሉበት ሁለት አይነት ብድሮች አሉ ማለት ነው። ምቹ የዲጂታል ሌንዲንግ ፕላትፎርም ነው። ፕላትፎርሙ ምንም አይነት ማስያዣ ሳይጠየቅበት ያለ ምንም አይነት ማስያዣ ደንበኞች ብድር የሚያገኙበት ፕላትፎርም ነው። ሰዎች ብድሩን ለማግኘት የአንድሮይድ ስልክ መጠቀምና መተግበሪያው የሚጠይቃቸውን መስፈርቶች በማሟላት አነስተኛ ብድሮችን መጠቀም እንደሚችሉ ኃላፊው ገልጸዋል። በተለያየ መልኩ ደንበኞች ይህንን አፕሊኬሽን እንዲጠቀሙ ይህንን ፕላትፎርም እንዲጠቀሙ እያደረግን ነው። አንደኛው ብራንቾቻችንን በመጠቀም ሁለተኛ ደግሞ የተለያዩ ማስታወቂያዎችን እየሰራንባቸው ያሉ ሁኔታዎች አሉ። የተለያዩ አይነት የግንዛቤ መፍጠሪያ ፕሮግራሞችን በመፍጠር ስለ ፕሮዳክቱ ስለ አፕሊኬሽኑ ሰዎች የተለያዩ አይነት ግንዛቤዎችን እንዲይዙ እያደረግን ነው ማለት ነው። በዲጂታል ቴክኖሎጂ የታገዙ የፋይናንስ ስርዓቶች በሀገራችን ከቅርብ ጊዜያት ወዲህ በስፋት እየተለመዱ መምጣታቸው የሚታወቅ ነው። አርትስ ቴሌቪዥን ለተመልካቾች በአዲስ መልኩ ከሚያቀርባቸው የዜና ሽፋኖች አንዱ ተቋማት በቢዝነስ ፈጠራዎችና አዳዲስ ሀሳቦች ምን ይዘዋል የሚለውን በማስተዋወቅ ማህበረሰቡን ተጠቃሚ ማድረግ ይገኝበታል።